ሰላም ጠና አስጠልኝ እንደምን ቆያችሁ ደና ናችሁ ወይ እኔ በጣም ደና ነኝ ይሄው ዛሬ በአዲስ ቪዲዮ እንደተለመደው ተመልሼ መጥቻለሁ የዛሬው ቪዲዮ እንደምታዩት ሚያምር እና ሚያጓጓ የምግብ አሰራር ይዤላችሁ መጥቻለሁ ማለት ነው አምባሻውም እንደምታዩት ከለሩ በጣም ያምራል እና አሁን ወደ አሰራሩ ወስዳችኋለሁ ማለት ነው ቁርሱን ለመስራት የተጠቀምኩት በመጀመሪያ ቡላ ነው እኔ ያደረኩት ቡላውን ከመስራቴ በፊት ማለት ዘፈዘፈውና ማለት ውሃ ጨምሬ አስቀምጠዋለሁ ከዛ ቡላው ሲረጋ ውሃውን እያፈሰስኩ እያጠለልኩ ቆሻሻው እንዲወጣ አረጋለሁ ማለት ነው ከዛ በኋላ ነው ያው ውሃውን ደፍቼ ቂጡ ላይ የዘቀጠውን ማለት ቆንጆውን የተጣራውን እሱን ተጠቀምኩት እና እሱ እንደምታዩት በጣም ድርቅ ያለ ነው የሚሆነው ማለት ነው በጨርቅ የተጨመቀ ነው ይመስለው እና በመጀመሪያ እሱን መጥበሻው ላይ አረጋለሁ ማለት ነው ያው መጥበሻው እሳቱን ኦን አረጋለሁ የሚበቃችሁን ያህል ማረግ ትችላላችሁ እኔ ተጠቀምኩት አንድ ሾርባ ማንኪያ ነው ማለት ነው እና ምንድነው መታረጉት በደንብ አርጋችሁ ማለት ታማስሉታላችሁ ማለት ነው ማለት እንዳይዝባችሁ ማለት ነው እንደከዛ ቶሎ ታማስሉታላችሁ ምንም አይነት ውሃ አትጨምሩ ማለት ነው ውሃ ሆነ ወተት ማለት ነው በደረቁ ነው መታበስሉት ማለት ነው በደንብ አርጋችሁ እንደዚህ ማረገው እንዳያዝብኝ ነው ማለት ነው እና በደንብ አርጋችሁ ታበስሉታላችሁ የበሰለ ሲሄድ ይሄ እንደምታዩት ነጭ ሆኖ መታዩት ማለት ሊጤ የነበረው ማለት ነው ወደ አመዳምነት የተቀየረ ይመጣል ከዛ ያው መብሰሉን በዛው ታቆታላችሁ ማለት ነው እና ፍርክስክስ ያለ ይሆናል ማለት ነው ይሄን ፍርፍር ያለ ሰዓት እንዳይፈጅብኝ አሁን በደንብ አርጌ አብስዬ ተመልሼ እመጣለሁ ማለት ነው አሁን እንደምታዩት ቆንጆ ሆኖ በስሏል ማለት ነው እና ምንድነው ማረጋው ቀጥታ እንቁላል መጥቼ እጨምርበታለሁ ማለት ነው እኔ የተጠቀምኩት 4 እንቁላል ነው ያው በቤተሰባችሁ ቁጥር የምትፈልጉትን መጨመር ትችላላችሁ ማለት ነው እናንተ እንቁላሉ እንደዚህ ከጨመራችሁ በኋላ በደንብ አርጋችሁ በቀስ ይያላችሁ ያው ማገናኘት ነው ማለት ነው ታማስሉታላችሁ እና ያው ከቡላው ጋር የተዋሃደ ሄዳ ማለት ነው የበሰለ ሲድ እና ይሄ በጣም ጤናማ አሰራር ነው እና በጣም ነው የሚጣፍጠው ያው ቡላ ማትወዱ ሰዎች እንደዚህ አጋችሁ በቀላሉ ሰርታችሁ መመገብ ትችላላችሁ ማለት ነው አንዳንድ ሰው ያ ቡላ አይወድም
እና ህፃናትንም እንደዚህ አርገን መስጠት እንችላለን ማለት ነው። ህፃናትም ላይ ወዶት ይችላሉ። ከዛ በኋላ ጨውን ጨምራለን። ያው መጀመሪያ ላይ ስላል ጨምርኩ ከቡላው ጋር አሁን የሚበቃኝን ያህል ጨው ጨምራለሁ ማለት ነው። ከዛው ያው እንደምታውቁት እንቁላል ብዙ መብሰል ስለማያስፈልገው ምግባችን ሬዲ ይሆናል ማለት ነው። እና አንድ የሚቀረን ነገር ቅቤ ነው። ቅቤያችንን እንጨምራለን አሁን። እና የሚበቃችሁን ያህል ቅቤ መጨመር ትችላላችሁ፣ የፈለጋችሁትን ያህል ማለት። ያው ቡላ ብዙ ቅቤ ነው የሚፈልገው፣ እናንተ እሱን መመጠን ትችላላችሁ ማለት ነው። እኔ የሚበቃኝን ያህል አንድ ማንኪያ ጨምሬያለሁ፣ አንድ ሻይ ማንኪያ። ከዛ እናገናኘውና ያው ሬዲ ነው ማለት ነው ለመመገብ። ይሄው እንደምታዩት ምግቡን አዘጋጅቼ ለዚህ ቆንጆ አርጌ በቤት ዳቦ አሸብርቄ አምጥቼዋለሁ ማለት ነው። እና በጣም ነው የሚጣፍጠው። ሞክሩት ነው የምላችሁ፣ ትወዱታላችሁ። በጣም ጤናማ ነው። እና ለጊዜያችሁ በጣም አመሰግናለሁ። ጊዜ ያክብርልኝ። ከወደዳችሁት ያው እንደተለመደው ላይክ፣ ሼር እና አዲስ የሆናችሁ ደግሞ ሰብስክራይብ ማድረግ አትርሱ። ደህና ሁኑ። ቻው።